ደሞ ሂድን ሂድ ሷ መኖር ያስፈልጋል ዝንፍንተው እረ ምንድነው ጀ ሰላም ሰላም ጤና ይስጥልን በመድሃን ያለም እንዴ ዲማስፈራራት ይቻላል እንዴ ወራሌ ቀጣጥር ምሳሌ ግሪሲ ሊብረት አብረት አሮጌ ጫማ ያልጋ ሰርባሪ ያለ ይሄ ነገር ዘፈን ይሁንልኝ እምቡጥ ታው እንደማ አው ነገር ከታች ሳይ ዲጄው ይሽላል የኔ እንዳትጠይቀኝ ማታሪው ድራይ ነው ሲያ ኦልዌይስ ቶኪንግ አሃ አማ አገርን አስተዳደር ተብሎ sultaan ቢሰጥ እንዳለ ዲጄው ይሽ እንዴ የኔ ጅዙፍ ነው አራት ፎክ ሰራና ፈለፈነቀው አሆይ አወይ አወይ አድማጮቻችን ዳሪ ልግዛው ነው እሺ ታ ታ ታ bam badam bam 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 yeah hallo hallo we show brother abati አጂ አሪፍ ሰዓት ነው ግሬ መጣችሁ ታዲያ አዎ ዝናቡ ሳይቀርመን ready set let's go dance low pro አንኖ ከፋር ጋር ትንሽ we my new joint hit just can't say DKNY all up in my eye yo 9 days big wheel stars all in it getting jiggy with it na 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 getting jiggy with it yes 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 hold a camera in the house arif arif in the house our tv in the house wish you yeah but yo brother lersu yetesmama ngidi labrad legwadenya imech bota yo thank you imech yes abet zare taganya yalk no bodet anes taganyo al dats miro ah yemir dats mil gatami no ngidi taftahem ለነገሩቱ ከፈለክ ፊቸሪንግ መግባት ትችላለ አንድ ላንት ይጻፉታል የታየው መንገድ ፈራ ተባሳይል ሄደናሱ በቀሽ መንቀፋት መስተሽ መደመደ ቆይ ራሱንም ገራ አለ ሰው ዙሪያ ተጠንቅቆ ኖሮ ቃላቶቹን ለየመግባባትን ጠልቆ ዊሽ ደሞ ሂድን ሂድ ሷ መኖር ያስፈልጋል ዝንፍንተው እረ ምንድነው ጀ ወማ ያማን ያማን የሳይ የሳይ ሰላም ሰላም ጤና ይስጥልን በመድሃን ያለም እንዴ እንዴ በኔው ሜዳ በኔው ቀን ልታስተዋውቅ እንዴ እኔ እኮ ነው ላጫውተ ረብሎ ያበደነው ፍሎ ያበደነው ለማንኛውም ክብራን ተመልካቾቻችን ሳምንት እንገናኝ እንደተባባሉ ዘጠናዎቹ አሪፍ ሐሳብ ይዘን አብሮ አደግ በስራዎች አጋጣሚ ብዙ ስቴጆች ላይ አብሮኝ የነበረ ዋናው ስሙ ወደ ኋላ እናወራለን ያው እንግዲህ መድረኩን ሊወስደው ልክ እንደተመኘው ዲጄ ዊሽ በዲጄነት ከፍታ ብዙ ሙያ ያለው ሙያውን እንግዲህ ውስጥ ገብተን እናወራለን አብራችሁን ቆዩ ቆንጆ ጫዋታ ከእናንተ ጋር እናሳልፋለን መልካም ጊዜ ዘጠናዎቹ ውሽዬ ወይ አሁን እንደው መንደርደሪያ ማለት ነው እንደው እንዳስተዳደጋችሁ ይሁን ነገር ልጋብዝ ሲሰፈር ውስጥ የማይጠፋ ጮራቄና ብስኩት እስቲ ልጋብዝ ደስ ይለኛል ያው እንግዲህ ውሽዬ በተባባል ነው መሰረት እኛን እንዲመስል አስተዳደጋችን እንዲመስል አዋ ያው እነ ጮራቄም አሉ አዋ እንግዲህ ለሻይ ችርሳን እንባባልም ለምን ግን እንደው የምር ችርሳን እንባባል አዎ ለጮርናቄ አሁን እዚ ላይ ማለት ነው በጣም ማይረሳኝ ይሄን እየበላ ማለት የኢኮኖሚ ዋልታ ቡና ቡና የገቢ ምንጫችን ቡና ቡና ሲል ነበር ሻይና ብስኩት እየሰጠን ደብተራችንና መቻችን ወደ ቤት ምን ነካው ማለት ነው ብራዘር እንደ ልጅነት የነከረ ነው ወሽ እንደው የሰፈር ተወለድክ የሰፈር አደግ ኤሌመንተሪ ስትዝታ ሃይ ስኩል ሴት ነው ተማርከው እኔ መሃል መገናኛ ያኔ ከፍተኛ ከፍተኛ 17 ቀበሌ ያህል የቤት ቁጥር 081 ማን መገራኛ ነው ተወለድ ዘርፈሽዋል ትምህርት ቤት ወረድ ብለ ማለት ነው የዛ አስፈልግ ነኝ እስከ እናቴ ወደ ካሳንቺስ ከነሄድ ድረስ መገናኛ ነበር የኖረው ማለት ነው ከዛ በኋላ ወደ ካሳንቺስ ሄደን ካሳንቺስም ኖር ያለው ከዛ ደግሞ ተመልሼ ደግሞ ያለሁት ያው እግዚአብሔር አመብራት አይደ አካባቢ ነው ኢንዲያን ኮሚቴ ነው የተማርኩት እንዶች ዲሉ ትንሹ አመርካቶን በትላት ምንም በርግጠኝነት ማለት ይችላል እዚህ ስለመጣውኝ አቋል ከጎናችን እዛ ስፈሪ ቁጠባ ቤቶች ይባላሉ እንደ ግርግዳ የተያያዘ ነው ሁለት ቤት ግርግዳ አንድ ላይ ሆናል ሁለት ቤት ግርግዳ አንድ ላይ ሆነ እንደዛ አይነት ቤቶች ነበርና ጎረቤታችን አሁን ላሊና ፓፒ ምንላቸው ነበሩ ኢቭን እኔ አንድ ጊዜ እንደዚህ ወድቄ እንደውም ጠባሳለች እዚህ ጋር መጥፎ አወዳደቅ ነው ወደው ወስደው ሐኪም ቤት አሳከመው ማንም አልነበረም እናቴም አባቴም ወስደው አሳከመው ምን አርጎ የሚያመጡ ይነሱ ነበር ማነው ስማቸው
ላሊና ፓፒ ነበር ማለት ሂሩትና ጋሻ ለምሰገድ ማለት ናቸው። ከፊላፊታችን የነ አቶ አሰፋል አቶ ታደሳሉ ከላይ ሁሉንም እንተዋወቃለን። ዘንድሮ እንደዚህ የሚተዋወቅም አይመስለኝም ይሰውና በጣም ይሄ ሶሻል ላይፍ ነበር ይተዋወቅ እና ጎረቤትም አብሮ ነው የሚያሳድግ ከእናትና ጋባ ተጋ ኦፍኮርስ እና ጠንከር ያለ እንትን ይኖርሃል ወዳጅነቱን እዛው ትለምዳለህ። አዎ በብዛት እኮ ጎረቤቶቻችን ናቸው ያሳደጉን። በጣም ከማንንም በላይ ከዘመድ አዝማድም በላይ የሚቀርብልን ሁሉም ይደርስልን ምንም ቢፈጠር ጎረቤት ነው። እንግዲህ ስለ ሰፈር ሰው አነሳ እንደው የሰፈር ፍሬንድ ተደብቀ የምታገኙ ብዙ ተንኮላ ተንኮሎች የሆነ ከቤቱ ስኳር መቃመም ሊሆን ይችላል አብራ ያሳለፍከው እስቲ ማን የምታስታውሰው ሰው አለ? በጣም ቤስት ፍሬንድ የነበረው ከኛ ቤት ቀጥሎ ነው እነሱ ሶስተኛው ቤት ነበር። የሰፈር ሰው ቡጣው ነበር የምንለው። እምቡጣው ማለት እኮ እምቡጥ ታው እንደማለት አው ነገር ነው። አይ ሪስፔክት አለን። እምቡጣው ዋናው ስሙ ስማን ነው ጋሻው ጋሻው ነበር የሚባለው። በጣም ቤስት ፍሬንድ ነበርን። አብረን ነው በቃ ያደግነው። ብይ በጣም አደገኛ ነበር። ማረሳለት ነገር በጣም አደገኛ ነበር። እንዴ ብዬ እንደምነግር አላውቅምና አሉ አንዳንድ ጊዜ ከኛ በላይ ያሉት ከኛ ከፍ የሚሉት ይመጡና ትንሽ ብይ ላይ ምናምን አብረን እንጫወት ይሉና ማረሳው እየተጫወተ ነው አብሮት የነበረ የሚጫወተው እንረሳው እና ግን ታላቃችን ሞሩስ ገባና ሊበላው ነው ገባ ሲል ብዩን ቀበረበት እንደዚህ ወደ ጭቃውስ ማለት ነው። አርደኛ ስለሆነ ምንም አታረገ ወደ ኋላ አራት ፎቅ ሰራና ፈነቀለው። ከስር እንድታክል ገብቶ እንግዲህ ጎበዝ ነበርና ብይ ጠጠር ኳስ እሱ በጣም ፍሬንድ ነበር። ሌላ ቴዲ የሚባልም የሰፈራችን ልጅ ነበር። አብዮት ነበር የምንለው። እሱም ቅርቤ ነበረ በጣም። ሌሎች ብዙ አሉ በዙሪያችን። አይ ኖ ጠርቼም አልጨረሻው። መሰመረ እነ ክብሮ ምሽመክት ሚኪ ታዲዮስ አብርሃም ማት ናቸው። ጠራቸው በጣም ው ጠርቻለሁ። ልክ አሁን እኮ ማለት ልክ እንደዚህ አንድ ጊዜ እንዳጠና ነው ማለት ልክ የቆራል የቅባጠር ምሳሌ ግሪሲሊ ብረታ ብረት አሮጌ ጫማ ያልጋ ሰወርባሪ ያለ ው እንደማለት ነው። ገብቷ ነው ያልከው ይህ ነገር ዘፈን ይሁንልኝ እና እናረገዋለን። ያበደ ነው። እሺ አሁንም ሰፈር ውስጥ ነን። ከሰፈር ጨዋታ ስሙን አልጠራል ምረጥ አለን። የምትወደው የሰፈር ጨዋታ ወይ ደግሞ የልጅነት ጨዋታ ምንድን ነው? ጠጠርና ብይ በጣም እወዳለሁ። ብይ ጎበዝ አይደለሁም በጣም እንደውም እንትን ነኝ እኔ። እንደዚህ ነው የሚይዘው። ይሄ እንደዚህ አይነት በደንብ እንደሚይዘው ሳይሆን እንዲህ ነው የሚይዘው። ኳስ መጫወት ሰፈር ውስጥ በጣም እንጫወት ነበር። ከረሜላ ልጣች ኳስ ተጫውተናል። ደብር እየተቆጠረ እንደዚህ እነዚህ ጨዋታዎች ትዝ ይሉኛል። እንደዚህ የምታስታውስ ከሆነ ማለት ደስታ ከረሜላ፣ ሜንታ ከረሜላ። ደስታ ከረሜላ ስንት ብር ይባል ነበር? በስንት ብር ነበር የምትመድቡት የምታስታውሰው? ወይኔ ምንዛሬ ትዝ አይለኝም። ያኔ እንዳሁኑ አይጨምርም አይቀነስም ነበር። ልክ ነህ። ሜንታ ከረሜላ ግን የሜንታ ከረሜላ ልጣጭ 1000 ብር ተብሎ ይመነዘር ነበር። በ1000 ብር በምንድን ነው? በባንክ ነው? በብላክ? በባንክ ነው እናገብታል። እኛ እንደዚህ አይነት ነገር ለምን ንግድ ባንክ ማጠገባችን ነበር ማለት ነው። ከሰፈራችሁ እንደው በማነጽም ሊሆን ይችላል የጉልቤ ስም እንትና ከተባለ ሰው እንደዚህ የሚንቀጠቀጥ እስቲ እናስታውሰው። ብዙ አሉ። መስፍን ይባል ነበር። መስፍን አላውንም ግን አሁንም እንዳያገኘኝ አይደለም። መስፍን አስታውሳለሁ። ወደ ሙዚቃ ገባ እንደው በዝና መታ ፍቅሯን ገልጻለህ ወይ ደግሞ ዝናን ተጠቅመ የጠበስካት ሴት አለች? እኔ እንትም ብዬ ሳይሆን እሷ እሺ አይ ቲንክ መታ 97.1 ዲጄ ኪን ናይት ሴሽን ላይ በመሰራ ጊዜ ጽዮን ትባላለች። ኦኬ ጽዮን ደስታ የሚገርም አሁንም ገርልፍሬንድ ነች። ዋው ስቲል ማለት ነው። ናይስ የሚገርም ሬዲዮ ላይ አታስተዋውቀን። እሺ ሬዲዮ ላይ ድምጼን ሰምታ ሬዲዮ ላይ በድምጽ ጀግናን መልኬንም ሳታውቀው በድምጽ አይነት ነው ሬዲዮ ላይ ተደውል ነበር። 7179 አይደል የ97.1 ዲድሩ ስልክ ካረሳሁት 7179 እዛ ስልክ ላይ በዛ ተዋውቀን ጽዮን ነች። እንግዲህ እሷ ነች አፕሮች ያደረገችኝ እሷ ነች። ከዛ በኋላ ነው እንትን ማድረግና አሁን አሜሪካን ሀገር ነው ያለችው። አሪፍ ግንኙነቱ እንዳለ ጥሩ ላይ ነው ያለ ነው። እግዚአብሔር ይመስገን እግዚአብሔር ከፍ ብሎኛም እንግዲህ ለመጨፈር ያብቃል። እሺ በጣም ይገርማል። አሁን የዲጄ ኪናይት ስቴሽን በጣም ግጣል የሚገርም ሙዚቃ ምናም ይሰማንበት ነው። በነገራችን ላይ ግን የናይት ሴሽን ዜማ ተውልጄ ኪነት ቴዲ የቀየረው በኋላ ላይ ሰራው ሙዚቃ ህይወቴ ሆኖ ማለት ነው። አው እኮ ሙዚቃ ህይወቴ መጀመሪያ ለኪን ነበር ለኪን ይሰራለት የኪን ፕሮግራም ላይ እንዴ ነበር በእናት ዲጄ ኪን ናይት ሴሽን ና ና ና ና ባንቺ ሆዬ ቃና እሱ ሁሉ ነበር ና ና ና ና አርጎ ከዛ እንደገና ዲጄ ኪን ናይስ ሴሽን ነበር። ከዛው ቴዲ ወደ ዘፈን አመጣው ወደ አይ ቲንክ እንትኑን ወደደው አበጋዝ ጋር ነበር የሰሩት። ያኔ ብዙም ከኔ ጋርም ብዙም አንግባባም ከኪንግ ጋር ነበር ወዳጅነታቸው ከአበጋዝ ጋር ምን ያኔ ኪን ረዳት ነኝ።
ከዛ ወደደውና ዜማ ሙዚቃ ህይወቴ ብሎ ተው ልጄ ኪነት ካሃው ታረጋ ብሎ አባቱ እሱ ሲመክር አይነት ነገር አደረገ። እንደው ከዲጄ ኪን ጋር በጣም ትልቅ ትዝታ ነው ያለን። ዋው በጣም ያስተማረ። ዲጄ ኪንን እንዴት ትገልጸዋለህ? ዋው ቬሪ ታለንትድ። አዎ ቬሪ ታለንትድ። አንተም ታውቃለህ። እኔ እሱ አድናቂ ነበርኩ መጀመሪያ። ኦኬ። አሁን 97.1 ሲጀመር እኔ የአዲስ ዜማ ዲጄ ዚ ትዝካለህ አይሬ እና ዲጄ ኪን ናይት ሴሽን የነሱ ፋን ነበርኩ። በጣም የኪን ግን ይለይ ነበር። ለምን ኪንን እቀዳው ነበር በካሴት። ይገርማል። 60 ደቂቃ 60 minutes of funk DJ Ken night sessions ቀዳው ነበር። እኔ ጌታ ቀድቼው እንደዘፈን ሰማው ነው። በቃ ሰማው ነበር። በጣም ብዙ ካሴት ነበር። of course እናቴ እስኪሰለች አድረስ ካሴት መግዛት። በእውነት ያን ያህል በጣም ፋኑ ነበር። እንግዲህ ከኪን ጋር 20 ሃይ ስኩል አንተ የDJ ረዳት ሆነ የኪን ረዳት ሆነ ተዋናይ ስቱዲዮ ኪን ያስተማረ። እኛ ደግሞ ታች ግራውንድ ተዋናይ ትምህርት ቤት ይሄ ነበር። እናንተ ደግሞ እዛ እኛ ደግሞ ታች ደግሞ ዳንስ ትሬኒንግ እንሰራ ነበር። 20 ሃይ ስኩል ቱር አድርገናል። አዎ ዲጄ ኪንን በረዳትነት ታግዘው ነበር። በጣም ያንን የ20 ሃይ ስኩል በኤችአይቪ አዌርነስ ዙሪያ ቱር ያደረግነው ጊዜ እንዴት ትገልጸዋል? ለኔ የምቃ ትልቁ የሙዚቃ ኤክስፒሪየንስ እሱ ነው የመጀመሪያው። የሚገርም ነገር ልንገር እባክህ። ኪን ረዳቱን ደግሞ ነግሮኝ ነበር አብረን ዞራለን ብሎ። ግን አንድ ያልጠበቅኩት ነገር ነበር። ስሜ እንትሩ ላይ ይወጣል ብዬ አልጠበቅኩ ነበር። ፖስተሩ ራሱ የሚገርም ፖስተር ነበር። አሁን ፖስተር የት እንዳየሁት ልንገር። ናርዶስ አሰፋ የሚባል ጓደኛዬ 4 ኪሎ ጋር ነው ቤቱ። እሱ ጋር እየሄድን ወርደን ከታክሲ ተለጥፎ ነበር ትዝ ይላል። በየመንገዱ ላይ ኪን እንትን ስልክ እንጨት ላይ ሆኑ ምናምን ይለጠፍ ነበር። እንዴ ኢቭን ዲስክ ጆክ እንደዚህ ምናምን ተቀምጦ ኪን መላጣ ሆኖ ሄድፎን እንደዚህ አድርጎ ምናምን። አንተ የሆነ የባህል ልብስ ነገር ለብሰህ ምናምን አይነት ነገር። ከዛ እያለፍን አየሁት ፖስተሩ ማለት ነው። ምንም ማለት እንዴ እንትናችን ተለጠፈ ይሄ እኮ ነው ምናምን። ከታች ሳይ ዲጄው ይሽላል። የጮኩት ጩኸት ለእኔ በጣም ትልቅ ነገር ነበር። ከዛ ደግሞ ከእናንተ ጋር ነው የነበረው። በነገራችን ላይ የአርት ቲቪ የዘጠናዎቹ ተመልካቾች በሙሉ እንዲያውቁ ፈልገው በጣም አሪፍ ዳንስ ግሩፕ ይዞ ነበር መውደድ። ያኔ ትንቢት ነበረች፣ ዳጊ ነበር፣ መታሰቢያ ነበረች፣ ፓትራ ነበረች፣ ዴቭ ነበር፣ ኩል ዴቭ ነበረ። እና ከዛ በፊት እኔ አይቻላቅም እንደዚ አይነት ኮሪዮግራፊ፣ በጣም አሜዚንግ ኮሪዮግራፊ። ከኪን ጋር በጣም ተቀናጅታችሁ ነበር ሙዚቃዎቹን፣ እሱ የሚቀይራቸው ሙዚቃዎች፣ የእናንተ የዳንስ ቴፕ በጣም አሜዚንግ ቱር ነበር ለኔ። 20 ትምህርት ቤት 10 ግን 10 የመንግስት ትምህርት ቤት ዞረናል። በጣም በሚገርም ሁኔታ ማለት ነው። ከኋላ ሆነ ደንሰን ማለት ነው በየትምህርት ቤት አብሶ ናዝሬት ስኩል ትዝ ይለኛል። ናዝሬት ስኩል ልክ ደንሰን እኔ ተርን አድርጌ ሶሎ የምንሰራበት ስንዞር የሆነ ፓርት አብረህ ትደንሳለህ። ገብቷል ዲጄ እያደረግህ ይመቼ ነበር። ባይዘ እንዴ የማላገጥ ብቻ አይደለም ይመቼ ነበር ስቴፑ። እንዴ የተለያየ ቦታ እኮ ገብቶልኝ ነበር ስቴፑ ብቻ ሳይሆን ይኸውልህ ከዛ አመታት በኋላ አሁን ራሱ እንደምታመጣው እንደምትወደው ላሳየ ይቻላል። ያን ዳንስማ አምጣው ይቻላል። ግፋው። እሺ እሺ ጎ ታ ታ ዋ ታ ታ ታ ከስንት ጊዜ በኋላ ማለት ነው። በስማ በጣም ረጅም ጊዜ የራስ አርጋው አልታቀለ። በጣም ሞዳት ስቴፕ ነው። አዋ ኃይለኛ ነበር ኮሪዮግራፋችሁ። በጣም ደስ ይላል። እሱ ነገር ግን ማምጣት አለብን። ባይ ዘ ኦፍ ኮርስ ኦፍ ኮርስ ኃላፊነትም አለብን በደንብ። የዛኔ ከኪን ጋር እንደው ስትቀዳ በቴፕ ነው አይደል የምትቀዳው? አዎ በቴፕ ከሬዲዮ ላይ አለች አይደል ካሴት ያላት በሷ ነበር የምንቀዳው። በጣም ደስ ይላል። እሱ በሲዲ ነው የሚያጫውተው። አዎ በጣም ነው የምታስታውሰው ዘፈን የዲጄ ኪን ከዲጄ ኪን ኪን ናይት ሴሽን የሱ ሙድ ሆኖ በብዛት የመጀመሪያው መግቢያ ዲጄ ኪን ናይት ሴሽን ድርድር ነበረች መግቢያው። ትዝ ካለህ የቴሪ አፍሮ የሰራለት እስኪመጣ ድረስ እና ዋን ሞር ቻንስ ኖቶሪየስ ቢአይጂ ኪንን ሁሌ የሚያስታውሰኝ ሙዚቃ እሱ ሁሌም ቱሩ ላይ ደግሞ ከማስታወሳቸው ዘፈኖች የጃኒ ጃክሰን ዘፈን ነበር እናንተ ብላክ ካተር ትደንሱ ነበረ። በሱ ጃኒ ጊል ደ ፍሎር እናንተ ምደንሱበት ሁለቱ ዘፈኖች በደንብ አስታውሳቸው እንደ ደማችን ውስጥ ነበር በደንብ። አሁን ከኪን ጋር ያን ያህል ጊዜ አብራችሁ አሳለፋችሁ። ከዛ በኋላ በጣም ብታስታውሱ ይህን ዘፈን ነው ትቀዳው ነበር። ኪንን ሙሉ ፕሮግራም ነበር የምቀዳው። ከዛ ሰማው ነበር እንደ ዘፈን እኮ ነው የምልህ። እኔ ማስታወስ ምታቃላር እኛ ትሬኒንግ ልናደርግ ስንል በወንጌላዊት ቸርች ወደ ወሎ ሰፈር ማለት ነው
ተዋናይ ስቱዲዮ የጌታ ማለት ነው። ጌታና አዎ አዎ ጌታና ፋሚ አዎ የኒኒ ያበሻ ልጅ የሳውንድ ማለት ነው። እኛ ትሬኒንግ ልናደርግ ባጋችን ይዘን ስንመጣ አንተ ኪንን ለመጠበቅ በር ላይ ቁጭ የዲጄ የሚያለማመድ ቢሮ ላይ ደረጃው ላይ ቁጭ ብለህ ቀድሜ ነበር ምደርስ ቀድመን በጣም ለምን ከመቆጋት ይተ አዎ አራት ሰዓት ከቀጠረ 3 ተኩል ነበር ምደርስ በደም በደም በጣም ፓሽኑ ነበረኝ በደም ፕላስ የዲጄነት ሙያ በደም ቢያሳየኝና ዲ እንደዚህ ነው እንደ ያልኩት ኪንን የኪን ታለንት ነው በቃ እኔ ልምስ በደም ቢቀረጸኝ ብዬ ማስተው ኦፍኮርስ ከሱ በፊት ዲጄ መሳይ አለ ዲጄ አንቲ አንቲ አለ አንቲ ባይ ዘ ወይ ለመጀመሪያ ጊዜ የዲጄ ኮንትሮለር ኤል ዊሽ ይሄ ማለት ፌደር ነው ወደዚህ ሲሆን ይጫውታል ወደዚህ ሲሆን ይጫውታል ይሄ ፕሌይ ነው ይሄ ኪው ነው ብሎ መጀመሪያ ያሳየኝ አንቲ ነው ንገር ነው ላታቨርን የሚባል ክለብ ትዝ ካለ ሸምስ ኮንኮርዳ ተገም ማለት እዛ ነው እኔ ፈነደውስ ነው የሚባለው እዛ ነው እኔ በደንብ እሪ ያልኩት በቃና እዛ በቃ መጀመሪያ ጊዜ ያየሁት ዲጄ አንቲ ዲጆች እናንሳ ከተባለ ማለት ነው በስም እናቀው ዲጄ ዳን የሚባል የሬዲዮ ስቴሽን ዳን ይመላኩ አባቱን ስም አላቀው ዲጄ ስቴሽን ሳይኖር ቤቱ በራሱ የሆነ ፍሪኩዌንሲ ሰርቶ በየቤቱ ጓደኞቹ በየቤታቸው ጓደኞቹ ይሰሙት ነበር ይባላል አይገርም ከዛው ላይ ነክ እንደሞ አሉ ገብታል ያ ባች ኦሬዲ የዲጄነት ሌቭል እላይ ታቅሎ ነው የመጣው ትክክለኛ ለኛ እንትኖች ናቸው በር ከፋቾች ናቸው የነሱ መኖር ነው እኛ እንድንኖር ያደረገን በጣም ነው የምናከብራቸው በጣም ሌሎችም ባልጣ እነ ዲጄ ወሰን ትዝካለ ዲጄ ኑር አይ ቲንክ ዲጄ ኑር ኩዊንስ ነበር መሰለኝ ያጨው ከኛ በፊት የነበሩ ናቸው እነ ዲጄ ፒተር ዲጄ ሳያስ በስም ማቃቸው ናቸው ዲጄ ዳይጂሴፒ ዴቭ ትዝካለ እና አንተነ በጣም ክላስ ሉካፕ ፒንክ ራሱ ኦፍ ኮርስ ዳግም በጣም ቢግ ሉካፕ ማለት ነው እነ ዳኒ የድሬዳዋ ልጅ እነ ዲጄ ሳያስ የድሬዳዋ ልጅ ዲጄ ፒተር ታናል አዎ ታናል ያጫውቱ ነበር ዲጄ ሳሚ ደግሞ የመሳይ ወንድም ዲጄ ነበር አሁን አሜሪካ ሀገር ያለው ከመሳይ በፊት ዲጄ ነበር ይገርማል የኔ የመሳይ ረዳትም ሆኜ ነበር ኦ የመሳይ ረዳት ሆኜ ላታቨርን እኮ ነው የጀመርኩት አረ በእግዚአብሔር እስቲ የመጀመሪያ ዲጄ ያረክበት ቦታ የት ነው ላታቨር ነው ሊሆን ስንት ተከፈለ ወይ አልተከ ያን በፍቅር አንዴ በጣም እኔ ሁሉ ከፍላቸው ነበር እሺ ቢሉኝ አይደል ትቀልዳለህ እንዴ ለመሰለ በጣም ሞያው ነው ወደው ነበር አይ ኖ እና አይ ኖ በጣም ሳክሪፋይስ ከፍዬም ቢሆን ሳይከፍሉኝ የሚሰሩትን ነገር ባይና ከነሱ ጋር ብሬ ብሰራ ቀድሞ ይሄጂ ነበር የምቀመጠው እንትኑ ስር ሚክሰሩ ስር እናምና ይሄ በጣም አሁን ሳስበው ይገርመኛል አንድ ማንሳት የምፈልገው ነገር አለ ኦኬ የኔ እንዳጠይቀኝ እሺ አው ጥርሰን አይት እንዴ ማስፈራራት ይችላል እንዴ እሺ ሾው የኔ ነው እሺ ማለት ነው አንዴ ይቅርታ ያሬዶ ባጉን ክፈተውና አምጣልኝ እኮ ምንድን ነው እየመጣ ያለው ያን ችግር የለም ይሄን ቀስ ብለህ ነው የምታየው ይሄን ቶ እና ዋው ይሄ ሲዲ ባግ ነበር ባይ ዘ ወይ እሺት ከማን ነበር አንድ ነገር ልንገርህ ይሄ እዚህኛው ላይ አይኔ ያረፈው ችግር የለም እሺ አይ የፈደፈለክ ይሄ ሲዲ ኬዝ እና እነዚህ ሲዲዎች ያንተ ናቸው የኔ እኮ አዎ ያ እንዳለ ዲጄ ዊሽ እንዴ የኔ ጽሑፍ ነው እንዴ ሴ ምንድነው እና ይሄ ማለት ዋው ያውዌን እየሰራሁኝ ለኢንስፓይሬሽን ሙዚቃዎችን እንድሰማ ናይንስ ኦልድ ስኩልን ምናም ዮ ጀስ ኦልድ ስኩል ኦልድ ስኩል ኦልድ ስኩል ይላል እነዚህ ነገሮች ይሄ ሴ ዲጄ ዊሽ ደስ ይበል ከስንት አመት በኋላ ንቀው የሚያስጠላ አይ ንቀው እነዚህ ሰባቸው ኮሌክሽኖች ናቸው እኮ አዎ ዋ ሞዴል አይ ስዌድ በጣም ነው እንትን ያረከ ኢንተርፕራይዝ ያረከ ይሄ ያንተ ኬዝ ነው አቋለው ያልኩ ነበር እኮ ለዚህ ነው አቋለው ያልኩ ነበር እንደ አንቲክ እንደ ቅርስ ተቀምጦ ዲሲፕሊን ነው ስላል ነበር ከቅድም ጀምሮ አይ ስዌድ ይሄ ያንተ ማስታወሻ ነው ኦፍ ኮርስ በደንብ አጨብጭብ በደንብ አጨብጭብ በጣም ነው ያስታውስ እንዴ በጣም አሪፍ ነገር ነው ያስታውስኪ ስለዚህ የኪንን ትቀዳ ነበር አይደል? አዎ። ይሄ ወደ አይሬልን መጣ ነው። አይ ኖ ኤክሳይትመንትን ፊት ላይ ያያዩ። አይ በጣም ሰርፕራይዝ ነው ይባላል። አይ ስዌር የእውነት እግዚአብሔር ነው ማለት። ይሄ አንብበው ክፍተ። ዋው። ይሄ አልበም ሲወጣ ከነዳኒ ጋር አይሬ ነበራችሁ። ዋው ዋው። አንተ በጣም ይገርም ነው። እስቲ ወደ በጣም ይገርም ነው። የናንተን ከዳኒ ጋር የምትሰሩበትን 8 ሰዓት ላይ የሚጀምረው አይሬ የሚባለው እስቲ እንዴት ነው የሚገባው? ያን ሁሉ ወጣት የሚሰበስብ
ያን ሁሉ አብዮት ያስነሳል። ያየር ሰዓት እንዴ ነበር ሲል ከሱን ጀምር አሆይ ካለው Are you feeling irate? Are you feeling alright? አዎ ወይ ወይ አድማጮቻችን ዳሪ ልግዛው ነው ብለ ይገባል ዳኒ እሩ እስቲ በዛ ሰዓት እንግዲህ ኤርፎን ካላችሁ ብታወሱ ይደስ ይላል። መስማት ትፈልጋል? ይሄ ሲዲ ይሰራል። ዋው የታኘከ ነው እንዴ ባክ? አልታኝ ታኝኮ ማይግድ ነው ግን ዛሬ ከማኝክ እንደኛ ነበርኩ ሄድ አኝክ ነው። አዎ ማሚ እስክታመጣልኝ ድረስ አመጣልኝ። አዎ ያማን ሞዴል ማታመጣው ነው በጣም ታምረኛ ሰው አንተ። ከሰራ ራሱ ይገርመኛል። እሺ ማን ነው ዘፋኝ? ስኑፕ ሙዚቃው ላይ ነው ስኑፕ ነው። ስኑፕ ጩጭ ሆኖ ኖ ሊሚት ነው አልበሙ። ኦኬ ኖ ሊሚት ማለት ከነ ማስተር ፒ ጋር ከፈረመ በኋላ ያው አሃ አሃ አማ ዌስ ኮስት ሁሁይ እዞ የላዛ ብሬ ነው ዳር ጎ ያው እድምስላ እውሉል ዘጠናዎቹ አትቻላችሁም በእውነት ዲስክ ማኔጅ ትላል ነበር። ይሄው እንግዲህ ላንተ ማስታወሻ ነው። በጣም ይገርም ነው። ከፈለክ ደሞ ማለት አሁን ሰዓት የለንም እንጂ ይሄ አይሬ ፕሮዲውሰር ያረጋ ያሳተመው ዴዲኬስ አልበማ ያው በካሴት ራሱ ይሰራል። ይሄ ካሴትም ይሰራል ኢኳላይዘር አለው ወክማን ይባላል እንግዲህ በካሴትም ይሰራ ማለት አይ አይባላም የዘንድሮ እንትን ምንናከስ እንዳይመስላችሁ ድሮ በዚህ ነበር ይሄው ምን ዘሩ ፈጣቅ ራሱ ደስ ሲል ታዲያ ዲምኳል ኢኳላይዘር አለው በጣም ይገርም ነው። እህ ስኮር ኢኳላይዘር ያለው ደሞ ዋች ኢት ይሄው ይሄው በጣም ይገርም ነው ሞዴል በጣም ይገርም ነው። ይሄ ነው ባይዘው የመጀመሪያ ወክማን እኔ ገዛችልኝ እናቴ ነች። ቀይ ወክማን ነበረች። ኦኬ ቀይ ፎን ቀይ ወክማን 7 አመት ላይ የመጀመሪያ ወክማን ገዝታ የሰጠችኝ እናቴ ነበረች። ለመጀመሪያ ጊዜ የሲዲ የማስመለስ አብዮት አካሄደ ነበር። ሲዲ ተወስዶ ማን ነው እንዴት ነው የተወሰደው የት ነው ተሰርቆ ምናምን አይደለም ባይዘው እንደዚህ ተዋዋስና ከዛ አይ ቲንክ ይጥመውና ያው ፍሬንድ ላሽላል ሰብሰብ ብለ ከሰፈር ልጅ ጋር ሄደ ታስመለሰ ተመጣለ። እርግብም ድሮ ሲጠልፉብን ሄደ እናስመለሳለን ነበር እንዴ ተዛይለ። አዋ ይሄው እንግዲህ ሲዲ ኬዝህን ይሄው ከስንት አመት በኋላ ዲስክማኑ ወክማን ኮርናቄ ሻይበሲኒ ትክክለኛ ዘጠናዎቹ ታዲያ ምን ትፈልጋለህ? እንግዲህ እነዚህ ነገሮችን አስተዋወሰ ከዲጄ ኪን በኋላ ወደ አይሬ መጣን። አዎ ቀደም አንስተናል። አዎ አይሬ ከዳኔ ጋር እንዴት ተገናኛችሁ? ጉዞስ እንዴት ነበር? አይሬ ተገናኘ ነው እንደ ቀደም እንዳልኩ እኔ እናትና አባቴ ሲለያዩ መገናኛን ነበርን ወደ ካሳንቺስ መጣን። ኦኬ አያቴ የእናቴ እናት ቤት እዛ ስለነበር ካሳንቺስ ስንመጣ አይሬ አድናቂ ነበርኩ ነው ይገባ አይሬ የሚለው ፕሮግራም እየሰማው የት ነው ያጠየቄ ለካ ካሳንቺስ ነው ሱቁ። አዎ ዳኔ ነው መስካውን ይለኛል። አዎ መብራቱ ጋር ዳኒ ነው መስካውን ይለኛል። ድሮ ዊ ሲመጣ በጣም ብዙ ሰው ሰብስቦ ነበር ይመጣ ይላል። ጓደኞቼ ምናይ ፍሬንድ ጀማ ምናም ሰብስቦ የምትሄደው ነገር አለና እዛ ይርኩ ሲዲ ማስቀዳት ጀመርኩ። ዳኒ ነበር ሳሚ ነበር ተዝካለ ሁለቱ አረብ ነበር አም ነበር አዛም ማረጋቸው ሙዚቃ መምረጥ ይሄ እዚ እንትን ያሰማሉ አስከፍታሉ ስፒከሩ ደግሞ ደስ ይል ነበር ተዚላ እዛ ከፍቶ ሲያሰማና በዛ በዛ የዲጄ ኬን ጓዷ ውስጥ አው ጓዷ ውስጥ ከዛ የዲጄ ኬን ፕሮግራም ሲያቆም ወደ አይሬ አይሬ ላይ አስፋው አቁሞ ነበር። አስፋው ሲያቆም ሳምቦርድ ገብቶ ነበር። ከዛ እኔና ሳምቦርድ አይሬ መግባት ጀመረም ማለት ነው። ከዛ ፋትሱ መጣ። ኦኬ እንደዚህ ነው ወደ አይሬ እንግዲህ የመጣሁት። ውሽዬ እንግዲህ 19 ስናስብ አሆይ ምናም ተብሎ ቀድም እንደተባባልን እኔ እንደውም ዳኒ አንድ ያለኛል ወደ ጎጃም በረንዳ አካባቢ ትራፊክ ያዘኛል። ኦኬ እና በመልክ ያቆታል የተወሰኑት። ኦኬ እና ትራፊኩ ሲይዘው ብዙ ጎረምሶች ትራፊኩን ወረሩት ማለት ነው። ኦኬ ያራው ወቆም ዲ ዳኒ አይሬኮን አሆይ የሚለው ምናም ሲል አሀ አንተ ነህ አሆይ የምትለው? አዎ ሬዲዮ ላይ አዎ 8 ሰዓት ላይ አዎ ይኸውልህ አንተ አሆይ ስትል እነዚህ ሁሉ ጎረምሶች በ8 ሰዓት ላይ ድራሽ አባታቸው የለም ማለት ነው። ገብታል ከተሰራው ይተቀባል 8 ሰዓት የነበረውን አብዮት እናስታውሳለን። እስቲ ዘጠናዎቹ አይሬ በጣም የተሰፋፉ ናቸው ማለት ነው። እጂ አስባል 8 ሰዓት ላይ ብን ብለው ሲጠፉ እጂ እና አይሬና ዘጠናዎቹ አንተና አይሬ በዘጠናዎቹ ሙዚቃም ደግሞ ዊሽ ከፍ ያለ ፊርማ ይፈረማ እንዴት ታስተውሰዋለህ? ብዙ አለ አይሬ በጣም ብዙ ተስተሳለኝ ከሬዲዮ ብቻ ሳይሆን አይሬ እዛም ሱቅም እየሄድኩኝ እንዳልኩ በጣም ሙዚቃ አስቀዳ ነበር በጣም አዳመጣቸው ነበር። አይሬ ላይ መጀመር ለኔ በጣም ትልቅ
እንደ ትልቅ ነገር ነበር። ምክንያቱም አይሪ በጣም ትልቅ ፕሮግራም ነበር። በጣም ብዙ ተስተዋዎች አሉ፣ ግን በብዛት ሙዚቃዎች ናቸው። እኔ ሙዚቃ ዳኒን አዛ ነበር ማረገው ይልኩ ይሄን ቀዳልኝ ይሄን አርግልኝ ከዚያ ወጣልኝ እንደዚህ አርግልኝ ምናምን የሚሉ ፕላስ ደግሞ አይሪ ስቴድ ማታዩ በጣም ብዙ ሰው ይመጣ እንትና እንደ አረ እንትና አሁን ስቱዲዮ ባለው ጋሽ ሙላቱ አስተጥቀን እና ዛም የማየው ነገር በጣም እንደገና ደግሞ ሌላ ኢትዮ ሳውንድ ሙዚቃ ቤት እዚህ ላይ ስቴፋኖስ ፍለፊት ጆኒ ዛም ጉጆ ጉጆ ቤቶች ይዲ ዛም ዳይት መለሰ እንደመጀመሪያ ጊዜ እዛ ጋር ቆሞ ነው ያየሁት። እንደዚህ ስታሮች ስታይ በጣም ሻይን ያረጉና ከአይሪ ጋር እንደዚህ አይነት እንትን ነበር የነበረ። ከአማርኛ ሙዚቃዎች ደጋግማችሁ የምትከፍቱት ወይ ደግሞ እናንተ በጣም ፕሮሞት ያደርጋችሁ ኦሬዲ ብዙ ነገሮች ይታተማሉ። አይሪ ኦሬዲ ብዙ ሙዚቃዎች ሌላ ሙዚቃ ቤት የምንላቸው ካምፓኒ ደረጃ ፕሮዲውስ ያደረጋቸው ሌቭላቸውን ያስተካከለላቸው ብዙ የአገርኛ ሙዚቃዎች አሉ። በጣም የምታስታውሰው ደጋግማችሁም የእናንተ ፌቨሬት አማርኛ ሙዚቃዎች እስኪ የእነማን ነበሩ? ሬዲዮ ያው በጣም ሬዲዮ ላይ በጣም የሚጠየቀው ያው የቴዲ አፍሮ ሙዚቃ ነበር። በጣም ትልቅ ሪኩዌስት የነበረው ማስታወሰው ብዙ አብዮቶች አሁን እነ ታምራት ደስታ፣ ጥበቡ ወርቅዬ፣ መርካቶ ሰፈሬ እንዴት ነቅንቆ እንደማዲንጎ ማዲ አብዛኞቹ ሲዲዎች ደግሞ ራሱ ዳኒ ነበር የጥቤ ዘፈኖች ሸዋን ዳኝ የዘጠናዎቹ ትግስት በቀለ ዋው ትግስት በቀለ ራሱ ብዙ ጊዜ አይሬ ላይ ምን ሰማችሁ? ትግስት በቀለ በጣም ልክ ነህ። በጣም ጸደኒያ ገብረ ማርቆስ ጸደኒያ እንደውም ሆስትም ሆናለች። የአይሬ አቅራቢው ነበር ሚካኤል በላይነ ሆስትም ነበር። እንደገና በደንብ አብነት አጎናፍር ኤቪ ያው ትልቅ በደንብ አይሬ ላይ በጣም ምን ሰማችሁ? በጣም በጣም ይሰማው ነበር። እስቲ በጣም የምትወደው ነበር። ኢንፋክት ሪሚክስም ስላደረኩት ቪዲዮ ክሊፑ ላይም ስላለውበት አላምናለና ልቤ ለመጀመሪያ ጊዜ ሪሚክስ ያደረኩት ባይዞ እሱን ነው። አላምናለና ሙዚቃውን ምንም አልነካሁትም። ፊቸሪንግ ነው የገባሁበት። ስቱዲዮ አጥቼ የት መሰለ ሄጄ የቀደሁት ዊንጌት ታሜ ይባላል ቲዲኤስ ስቱዲዮ ወይም ዳታ ስቱዲዮ፣ እሱ ጋር ሄጄ ነው የቀደሁት አላምናለና ልቤን ሪሚክስ ያደረኩት። አጋጣሚ ደግሞ ቪዲዮ ክሊፑ ሲቀረጽ ዲጄ ኪን ነበር መቶ እዛ ላይ ዲጄ እንዲያደርግ የተፈለገው። ኪን ስላልተመቸው ሂት ተባልኩ። ረተው ቻንስ ማለት ነው። የሚገርም እና የሚደንቅ ነገር ልንገር፣ ይህ ነገር ተናግሬው አላውቅም። አጋጣሚ የሆነው ዲጄ ፋሱም ሊቀረጽ መጥቶ ነበር እዛ። በጣም የሚገርመኝ እስከዛሬ ይገርመኛል። ባይ ያው ኪን ነበር የተፈለገው። ትዝ ካለ ቪዲዮ ነው የሰሩት እነ ዘረሰናይ እና ብሩክ ነበሩ። ከዛ ኪን አልቻለም። ስለዚህ አለ እኔ ረዳት ይናም ሂድ ተብዬ ነው የሄድኩት። በጣም ደስ ይላል። ሲሄድ ልክ እኔ ኦልሬዲ እቃ እየገጠምኩ ፋቱ መጣ። ይሄ ነገር እንዴት ሊሆን ነው ምናምን ስል ፋቱም ሲያየኝ ያው ትንሽ ደበረው ማለት እኔ ምን ላድርግ፣ ከእኔ ምንም ማድረግ አልችልም። ብላዚያም ቦታ አለቅም ይመጣም አለቅም ነበረ። ተናንቀር ወድቅ ነበር እንጂ ተቀረጽኩ፣ ሪሚክስ አደረኩት። ለመጀመሪያ ጊዜ እሱን ሪሚክስ ሰርቼ መጀመሪያ የተጫወተልኝ ባይዘ ሰይፉ ፋንታሁን ነው። ያሰማሁትም ለሰይፉ ነበር። ባይዘ ሰይፉ ሲሰማው በጣም ወደደው። አንተ ነራ የምታደርገው ምናምን አለኝ እዚህ ላይ። በጣም ቤስት ስራ እኔ ላጫወተው መጀመሪያ ሰጠሁት። እሱ ነው ያጫወተው። ከኪም ራሴም ሳላጫወተው ሰይፉ ፋንታሁን ነው ያጫወተው። እስቲ እንደው እናስታውሰዋለን አላምናልና ትንሽ ፍሎ እናድርግ። ያ ማን ጌሱስ ባክ ዊዝ ዘ ብራንድ ኒው ፍሎውስ ዲጄ ዊሽን ቴዲ አፕ ዱዊን ኢት አገን ዊዝ ዘ ሃውስ ቢት ፍሎው ቴዲ ሴይ አላምነና ሌትስ ጎ ናም እንደዚህ እያለ ይቀጣል። አላምን አላምን እያለ ልቤ አላምን ይላል እሱ። እንደዚህ ሁሉ ይቀባበል ቲንክር ባውቺ ዌቢናር እንደ ዶንት ኖ ዋት ቱ ዱ ዶንት ኖ ዋት ቱ ሴይ ሄልፕ ሚ ጋድ ካዝ አይ ኒድ ቱ ቢሊቭ ላቭ ኤንድ ትረስት አይ ማስት አቺቭ ካን ጌት ትረስት ኤቭሪ ታይም ሺ ሊቭስ አላምን አላምን እያለ ልቤ ይላል ቴዲ። እንደዚህ አዋ እንደው እሺ፣ ከ90ስ ለዚህ ጀነሬሽን የሆነ ኤነርጂ ይሆናል ደስ የሚለን አምጣልን። ያው ሁሉም ዘመን የራሱ ውበትና የራሱ እንትን አለው፣ ቃና አለው። ግን የ90ስ እንግዲህ 90ስ የሚባልበትም ዝም ብሎ አይመስለኝም። እውነት ነው የነበረው ቦንዲንግ፣ ይሄ የነበረው ወዳጅነትና መተሳሰብ፣ የነበረው መቀራረብ፣ የነበረው መከባበር፣ እሱ ነገር ይመጣ ደስ ይለኛል። እሱ ነገር ትንሽ የጎደለ አይነት ስሜት ይሰማኛል በዚህኛው እንትን ላይ። ይሄ ከአንተ ከበፊት የነበሩትን የማክበር ነገር እኔ ኪንን እንዴት አከብራቸው እንደነበር ባላንስ ሲሆን በጣም ኬሚስትሪ አሪፍ ይሆናል። እና እሱ ነገር በደንብ ቢኖር አሁን ያው ጊዜው አይ ቲንክ ይሄ ሶሻል ሚዲያው ምኑም ሰው እንደ ልቡ መናገር የሚጀመረበት ጊዜ ነው እና ትንሽ ያ ነገር ቢመጣ ወደዚህ ደስ ይለኛል። ግን ይህንን እንትን መውቀሴ አይደለም። ሁሉም ዘመን የራሱ ውበት አለው፣ የራሱ ጣዕምና ቃና አለው። ሁላችንም ይሄ እንዲሆን እንመኛለን።
ለአንድ ሳምንት አገረን አስተዳደር ተብሎ sultaan ቢሰጠ ኦሮ ብለው እጂ እንዶ ከመትመኙ በአንድ ሳምንት ውስጥ ይሄንን ትዛዝ አስተላልፋለሁ ይሄ ነገር እንዲሆን ወይ ይሄን ነገር አስደርጋለሁ የምትለው በውስጥ ምታብሰለስለው ካንተ ጋር ይኖር አንድ ሀሳብ ነገር እኔ ኢትዮጵያን አንድ ማድረግ ነው ፈልገው ብቻል ኢትዮጵያን አንድ እንደዚህ ስንትክትክ በትንትን ያለችውን ሀገራችንን አንድ ማድረግ ለምን በጣም ኃይል ያላት ሀገር ስለሆነች እሱን እርግጠኛ ስለሆንኩ በውስጤ አንድነት ነው ያጣነውና ኢትዮጵያን አንድ ማድረግ ሞደል ልነግር አልችልም እንዴ ደስ እንደሚለኝ በቃ ዊሽ አይ ዊሽ ዲጄ ዊሽ አይ ዊሽ አይ ዊሽ የተለያዩ ሰዎች ጋር ስላንተ ለማወቅ ዳውዬ ነበር ይሁን አንድ ቱር አለው ያሰበው ነገር አለ ከትልቅ ካምፓኒዎች ጋር እየተነጋገረ ነው አንድ አስገራሚ ነገር ከዚህ በፊት ኢትዮጵያ ውስጥ ያልተደረገ ነገር ይዞ የሆነ ይዞራል የት ነው ግቢ ውስጥ ነው የሚዞረው አዲስ አበባ ውስጥ ነው የሚዞረው አገር ቤት ነው ዓለም ነው የት ነው የሚዞረው የሆነ ብቻ ዙረት አለ ምናም ብለውኛል ምንድነው አዎ ቱሩን ትምብልሃል ለኔም ባይዘው ይመናገር ምፈልገው ነገር ነው ክለብ ቱር ነው ከክለብ ይጀምራል ከዛ ወደ ሌላም ቦታ ይሄዳል ዋው ምን አስብ የመሰለ የ70ዎቹ መጨረሻ 80ዎቹ እና የ90ዎቹ ሙዚቃ ናይስ ሚክስ ያረኩ ነው ሚክስ ታደርጎ አንበሳ ሚክስ አድርገን በመፈልጋቸው አይነት ጃንራዎች ከዲጄ ጆኤል ጋር እና ከዲጄ ሃይፐር ጋር እየሰራን ነው ምርጣቸው ሙዚቃዎች በአፍሮ ሃውስ በአማ ፒያኖ በዳንስሆል በሂፕሆፕ እነዚህ ሙዚቃዎች ሚክስ ተደርገው ዲጄ ይኖራል ማሲንቆ ይኖራል ድራም ይኖራል ኤሌክትሪክ ጊታር ይኖራል በመሃል ኤምሲዎች ይኖራሉ እና ይሄን ዲጄ ነው እንግዲህ ቱር ማረገው አይ ጌስ ጆይን ራሱ ብታረገኝ እኔ ደስ ይለኛል ሞዴል ቢኖርበት በጣም ደስ ይለኛል አንደኛ ነኝ ፊት ለፊት ምቆሙ እኔ ነኝ በጣም ደስ ይለኛል እስካሁን አወራን አይደል አዎ እነ ማሚ ያወጡት ስም እነ ዳድ ያወጡት ስም አሁን በዲጄ ዊሽ ማን ያወጣው እናቴ ነች ማዘናት አይደል አሁንም እንግዲህ ነፍሷን በገነት ያኑርልን ግን እሷ ያወጣችሁን ስም ባንታፍ ተጠራው ነው ይስበራው ማንታፍ ስለሚጠራ እንደፈለክ ይብለውም አንተ ትለዋለህ ስለዚህ ከቀደም ጀምሮ ስታቀራራለህ ያው ያሞማኩ ነበር ዲጄ ዊሽ ዋናው ስሙ ማለት ነው ምኞት ነው እንዴት እንደመጣው አያችሁት በቃ ይሄ ነው ከራሱ እንትን ሳይዘል ዲጄ ማለት ምኞት የሚባለው ስም ወደ ዊሽ መጣ ምኞት ማ ምኞቴ ኃይሉ ምኞቴ ኃይሉ ፋንታይ ስሙ በጣም ግሬስፉል ነው ስሙን መሳይ በጣም ሌላ ነገሩን አላወራም ሌላ ቀን ነው የምናወራው አልበም ምን ደረጃ ደረሰ መቼ እንጠብቅ ኦልሞስት ጨርሻለሁኝ አሁን ለምንድነው ብዙ ሙዚቃዎች አፍርሽ ይሰርቻለሁ ወይ ይቀየር ለሙዚቃው ሲቆይ እጅ ላይ ሲቆይ ሳውንድ ይቀየራል ብዙ ነገሮች ይጨምራሉና ኮምፒት ማድረግ አይደለም ግዴታ ወይ ጥሩ ዜማና ጥሩ ግጥም ስላለ ዝም ብለህ ከፍታህ ትልቅ ሰው ጆሮ እንትም እሱ ነው ትንሽ የሚያስጨንቀኝ ትንሽ እንከታመም ነኝ እንት ላይ ይመረጣ ላይ ምናምንና ማክሲመም አራት ወር እግዚአብሔር ይጨመርበት ፕሮሞት ለማድረግ ያንዳንዱ የሚጠበቅብኝ ነገር ለማድረግ ሬዲ ነኝ አርቲስት ቲቪ 90ዎቹ የዊሽ ሲወጣ ደግሞ በደንብ ከፍ አድርገን ለህዝብ ለዓለም እናደርሳለን በጣም ደስ ይለኛል እንደው መጀመሪያ አልበማችን እየመጣ ነው አዎ እንዴ አፊ ላይ ቢሰለሰላል ሁሉም ያው ልጆች ናቸው አዎ አንድ የምትፈልገውን ዘፈን ደስ እስካለ የውደዴ ነገርማ ፍቅሬን ተዩ ተዩ ለሰዋትን ገሪው ድንድድዲ የማፍቀሬን ነገርማ ፍቅሬን ተዩ ተዩ ለሰዋትን ገሪው እይ ከዋና ጋር የሰራነው ዘፈን ነው ባይደል እንደው ውሺ በ90ዎቹ በክለብ ትዝታ በክለብ ማጫወት ውስጥ አሪቫይቭ ወይ ደሞ የተመልካች ክራውድ መብራት ጠፍቶ ሊሆን ይችላል ሽልማት ሊሆን ይችላል ጸብ ሊሆን ይችላል ኤኒቲንግ እንደው ምታስታውሰው ዲጄነቴ ጋር አብሮ ተሰፋፍቶ ምስሉ መቼም ይሁን መቼም እንደዚህ ፊት ለፊት ያለ የምትለው ነገር አንድ ክለብ ያጫወትኩኝ እንትኑ የዲጄ ሩሙ የተሰራው ብረት ነው እንደዚህ ዙሪያውን ብረት ነው ገባ እና አንዳንድ ጊዜ ማይክሮፎኑን ይዘ እንትኑን ስትደገፍ ብረቱን ስትደገፍ ሾክ ያረጋል ኤሌክትሪክ ገባ እንደዚህ ነገሮች አሉ ብዙ ጊዜ ወይም የዲጄ ኮንትሮለሩን ይዘ የዲጄ ሩሙን እንትን ከነካ ይዛልና እኛ ለምደናታል ይሄን ይዘ እናታረግ መሳይና እኔ ነበር የምሰራው ከዛ አንድ እንደ ካስተመርም ነው የካስተመር ፍሬንድ ይሆን ይላል አንዳንድ ጊዜ ሪኩዌ እንትን አለ እንትን በሉልኝ አስተዋውቁልኝ እንትና ቢግ አፕ በሉልኝ አለ አረግ ነው ኦሬዲ አይ ሴ ቢግ አፕ እንትና ዌልካም ቱ ዘ ክለብ ናም ክለብ በደንብ አስተዋውቁኝ ከዛ እንደገና መጣ ጨቀ አሁንም እንደገና በሉልኝ እንደገና በሉና ብዙ ጊዜ ሰው ሲያወራ መጥቶ የዲጄ ሩሙን ብረት በሩን ተደግፎ ነው እኛንም ያወራ ማይኩ ተቀምጣ በለው አልኩት
ከያዘው እንደሚይዘው ቀብ ሲያርገው ዝዝ ሲያርገው አልዞረም ራስ ወደኛ ተመለሰ። ከባር ነው ትንሽ ገባ መንቃት ነበረበት ሰክሯል በጣም ነቃ ብሎ ነው የሄደው። ወይ ትሪለር ዘፈን ነቃ ብሎ ትሪለርን በከፍተው ድድን ከማጠቃለያ ላይ በፊት ወይ ከሀገር ውስጥ ወይ ከውጪ ደስ ያለ ሙዚቃ ጋብዝልኝ። ዘጠናዎቹ ታዲያ በጣም ወዶ የነበረው ሙዚቃ ልጋብዛችሁ። ከዘጠናዎቹ ከወጡት አሁን በህይወት የለም ታምራት ደስታ። የሚገርም ነገር ታሜን ሲዲውን ይዤ ወሄጄ ክለብ ይሰራ ነበር በጣም ከመውደድ የተነሳ አልበው ማለት ነው አስፈርሜዋለሁ። ማታ ሄጄ እዚህ ይጫወቱ ነበር እሱና ጥበቡ አይ ቲንክ ጋዜቦ ወይ ምናምን ኦሎምፒያ እዛ ይጫወቱ ነበር እና ሄጄ አስፈርሜዋለሁ። በጣም ማይ ፌቨሪት አልበም ነበረ የልቤን የሚለው ዘፈን የልቤን የውስጤን የአንጀቴንም ሆዴ በጣም እንወደዋለን፣ በጣም እናከብረዋለን። የእሱን ነፍስ ይማርልን፣ ማዲንም ማዲንጎንም ነፍስ ይማርልን። በዚ አጋጣሚ የዘጠናዎቹ ፈርጦች ናቸው እነሱ እና በጣም ነው የምወደው ሙዚቃ ነው። እንደውም ጋብዝ ስላልከኝ ደስ ብሎኛል። ናይስ። መጨረሻ ላይ ይሄ ቀረ ማመስገን፣ አጠገቤ አሉ ይኖራሉ፣ ለአገርህ ለራስህ ኤኒቲንግ፣ ሜዳውም ፈረሱም ያው ምሽዬ። መጀመሪያ አርት ቲቪ ባይ ዘ ዌይ፣ አርት ቲቪ በጣም ፋን ነኝ። ማወቅ ያለባቸው ነገር በጣም ነው ሞዱ ጣቢያችሁን፣ በጣም አሪፍ ፕሮግራሞች እና ኮንቴንቶች ይዞ የመጣ ቴሌቪዥን ጣቢያ ነው። እናንተን በጣም ማመስገን እፈልጋለሁ። አንተንም ሞዱ በጣም በጣም ፐርሰናሊ ላመሰግን፣ ዘጠናዎቹ በጣም አመሰግናለሁ። ሌላ እንግዲህ በህይወቴ ውስጥ እኔ እዚህ እስክደርስ ሁሉ አብራችሁ ለነበራችሁ በሙሉ አመሰግናለሁ። አገራችንን ከምንም በላይ አገራችንን ሰላም ያድርግ። አሜን። ክቡራን ተመልካቾቻችን ዘጠናዎቹ ይህን የመሰለ ጨዋታ ከጓደኛዬ ከስራ ባልደረባዬ የዲጄነት ከፍ ያለ ስም ያለው አሁን በአልበሙ የሚወጣው ዲጄ ዊሽ አብረን ይህን የመሰለ ጨዋታ አብራችሁን በመቆየታችሁ ተጫውተናል፣ ሰምታችኋል፣ እንደተዝናናችሁ በጣም እርግጠኛ ነኝ። ሌላ ሀሳብ ሌላ ጨዋታ ደግሞ ይዘን በሚቀጥለው ሳምንት እንመጣለን። ባላችሁበት ጠብቁኝ አልልም፣ ዞሮ ዞሮ እያላችሁ በሳምንቱ እንገናኝ። 19th peace.